ይችላል ሞራል ስጡት ሞራል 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 ጋሽፋንት አቤት በቀንጥ ነበር ስትጫወት የነበረው በጣም ይገርማል አዎ ለእንደዚህ ብለ ማስገባት ቢሆን ሁሉንም ማስገባው ነበር ግን ፎርም ፎርታ የተጫወትኩ ጨዋታው ምን ይፈልግ ነበር ጨዋታም ይፈልገው መታደል አዎ ብድግ አድርጎ ብቻ ቀደም ብለን ቢነገርን ኖሮ ተለማምደን መጣ ነበር አቤት አቤታችን መንቢ ትዲ ስትወጪ ተጨናንቀሽ ነበር ያ ጫማ ነው በጫማ አሰበብሽ አንቺ ያስደን ጫማ ይፈልጋል ኳስኩ አይ ያው እንደዛው ማለት ነው ጫማ ነው ይመጣ አቆ አመቺ ነው አይደል ይሄ መቺ ነበር ጫማ አንቺ እንደውም የጥብጥብ ጫማ ነው ቆንጆ ነው አዎ በእውነቴ ነው ምለው በጣም ጎበዝ ናት አዎ አስከባቷ አድንቅ ያለው ለምን እኛ ከበድ ያለ ትሬኒንግ ስላለ አዎ ዙር ጨዋታ ላይ የነጋሽ ፋንቱ ቡድን 3 ነጥብ አምጥቶ የነበረውን 1 ነጥብ በአራት አሳድጎት 4-1 ሆኗል አሁንም ያው እንግዲህ የነማሚ ቡድን ነው የሚጫወተው እሺ የመጀመሪያው ዙር ጨዋታ 3 ፕሬዚደንት ዳዳሪ በጠረጴዛ ላይ ከተደረደሩ 20 ካርዶች ያነሳ በአምስት ቦታዎች ላይ ለተቀመጡት ወንበሮች ጄ ኪው ኬ አንድ ሁለት ዲቶ ማስቀመጥ አለበት በስልሳ ሰከንድ ድግቱ ማለት አሸናፊ ያለው ማሚ ወይ ማን ይጫወታልሽ እሱ ሞቅ ባለ ጭብጨባ ወደ ሜዳ ጨዋታ ለመጀመር ተዘጋጅ ለመጀመር 3 2 1 ማንሳት ይቻላል ሞራል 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 አትጫቁ 40 ሰከንድ ይቀራል አትጫቁ 30 ጋሽፋንቲ አቤት መጣን ወደ እናንተ በጣም ጥሩ ነው ማን ይጫውት ሞቅ ባለ ጭብጨባ ወደ ሜዳው እንጀምር ጨዋታ ለመጀመር ዝግጁ ነሽ እንጀምር እሺ ለመጀመር ተዘጋጂ 3 ሁለት ጀምረናል ሞራል ይፈልጋል ሞራል 50 ሰከንድ ይቀርሻል ያ የኛልኝ የኛልኝ ሳቷ 50 ሰከንድ ይቀራል ታስማት ጋር ተሳ
በጣም የሚገርም ቆፍጠን እንዳልሽ በእውነትም የተላክሽውን ፈጽመሽ ነው የተመለስሽው። ለሮማን አንዴ ሞቅ ያለ ጭብጨባ ባው። አሳይ ስለሆነ የነነ መደጋገም ይሆናል እንጂ አሳይ ነን። አንዳንድ ጊዜ በነገራችን ላይ ቀድሞ ጨዋታን መጀመርም ጥቅም አለው። ለማን ለጀማሪው አይደል? ለምን? ምክንያቱም ጥሩ ነጥብ መያዝ ከቻለም ቀጣይ ተጫዋቹን ኮንፊውዥን መፍጠር ወይ ደግሞ ያንን እንት እንዲመረበሽ ነው። ይደናገጣል። ልክ ነው። ይደናገጣል። ስለዚህ እዚህ ዙር ጨዋታ ላይ የነ ማሚ ቡድን 16 ነጥብ አምጥቶ ነበር። ግን ከጨዋታው ውጪ ከተእዛዝ ውጪ በመጫወት ማለት ነው። ስለዚህ ከነበረው 16 ነጥብ ላይ 14 ሆናቸዋል ማለት ነው። የነ ጋሽ ፋንቱ ቡድን የነበረውን ነጥብ ሙሉ ለሙሉ በመስራት 20 ነጥብ ይዟል። ስለዚህ የነ ጋሽ ፋንቱ ቡድን የነበረውን 4 ነጥብ ሲሆን የነ ማሚ ቡድን ደግሞ የነበረውን 1 ነጥብ 14 ጨምሮበት 15 ለ24 ሆኗል። ጨዋታ ለመጀመር ዝግጁ ናችሁ? ነን። እሺ። የመጀመሪያው ዙር ጨዋታ አራት በዚሁ ድል ዳሪ የተሰጠው ራኬት በሁለት ጉልበቶቹ መሃል በመያዝ ራኬቱን በመንቀሳቀስ የተከመጠችውን ክብ ብይ ምልክት በተደረገው ቦታ ላይ ማስቀመጥ አለበት። በ60 ሰከንዶች ውስጥ ድርጊቱን ማጠናቀቅ አሸናፊ ነው። ተጉዳውና ስንብለሽ ሱማድ በልበል ከሰው ፎርስ አትስጭ። መንቢን በጭብጨባ ወደ ሜዳው አስብለሽ ነው መጣመጣ። እሺ መንቢ ጨዋታ ለመጀመር ተዘጋጂ። ጨዋታ ለመጀመር 3 2 1 ጀምረናል። ሰጀማው እጨርሽ አንዶም ብቻ አተባኮር ወጀምረው አንተ ሰከንድ ይቀራል ከጀመረም ቀስያ ቀስያ ጋሽፋንቲ ማን ይጫወት? እንግዲህ ሁኔታውን እንዳየሁት እሱ ይጫወታል። ያ በ30 ሰከንድ ያስተካክለዋል። አብይን ሞቅ ባለ ጭብጨባ ወደ ሜዳው። ሰሸነፍ ሰሸነፍ ሰሸነፍ